የወንጌል ጀግኖች መንፈሳዊ ጥያቄዎችን አዘጋጅቶላችኋል። የመጽሐፍ ቅዱስ ጥያቄዎች ክፍል 2 የዚህን ፕሮግራም ክፍል 1 ለምትፈልጉ በኮሜንት ላይ ሊንኩን እናስቀምጥላችኋለን እዛው ታገኙታላችሁ። የነን ፕሮግራም ከመጀመራችን በፊት ቻናላችንን ሰብስክራይብ ማድረግን እንዳትረሱ። ጥያቄ 7 በሰማርያ ረሃብ በነበረ ጊዜ የአያ ራስ በስንት ዋጋ ነበር የተሸጠው? ሀ በ50 ለ በ70 ሐመረሃ በ23 ሰ በ64 ሃነው ካላችሁት በትክክል መልሳችሁታል። ጥያቄ 8 ኮከቡን በመስራቅ አይተው ለኢየሱስ ሊሰግዱለት የመጡት እረኞች ናቸው? ሀ እውነት፣ ለ ሐሰት። ለ ካላችሁት በትክክል መልሳችሁታል። ጥያቄ 9 ዳዊት ንጉስ ከመሆኑ በፊት ምን ነበር? ሀ አናጢ፣ ለ እረኛ፣ ሐመረሃ ቀስተኛ፣ ሰ ሐኪም። ለ ካላችሁት በትክክል መልሳችሁታል። ጥያቄ 10 የአብርሃም የቤቱ መጋቢ የደማስቆ ሰው ስሙ ማን ነው? ሀ አቤኔዘር፣ ለ ሎጥ፣ ሐመረሃ ሃማ፣ ሰ አሊኤዘር። ካላችሁት በትክክል መልሳችሁታል። ጥያቄ 11 እግዚአብሔር ለያዕቆብ ያወጣለት አዲስ ስም ምንድን ነው? ሀ ኤሳው፣ ለ ላባ፣ ሐመረሃ ስምዖን፣ ሰ እስራኤል። ካላችሁት በትክክል መልሳችሁታል። ጥያቄ 12 የመጽሐፍ ቅዱስ መጻሕፍቶች በአጠቃላይ ስንት ናቸው? ሀ 55፣ ለ 45፣ ሐመረሃ 66፣ ሰ 76። ሐመረሃ ካላችሁት በትክክል መልሳችሁታል። ይህንን ፕሮግራም ስለተከታተላችሁት እግዚአብሔር ይባርካችሁ። ስንት እንዳገኛችሁት በኮሜንት እንድትመልሱልን በትህትና እንጠይቃችኋለን። ቀጣይ ጊዜ እስከምንገናኝ ድረስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን።
የቅዱሳን ተስፋ በረከቴ ሆኖኛል ከረኝ ምለው የለም አጨርሶ ባርኮኛል ሲቀበለው ያኔ እንደግላ ዳኝ በዘገበው ስሜን በላኛው ሰማይ የቅዱሳን ተስፋ ስጦታዬ ሆኖኛል ከረኝ ምለው የለም አሙሉንም ሰጥቶኛል ከዚህ በላይ ባርኮት ምናለ ከዚህ በላይ በላይ ከዚህ በላይ ደስታስ ምናለ ከዚህ በላይ በላይ ከዚህ በላይ ሰላም